ኢሳር ሌሎችን መምረጥ ከኛ በላይ ማስቀደም ውስጣዊ ግዝታው እንዲገለጻል። አንዴ ምን ይላል ከሳቦች ውስጥ እናቴና ዒሻን ለዘይራ ተርኩ ይላል ከረሱላህ ሰለም ሞት በኋላ ይመስለኛል ልፈት በኋላ ስህድ ቁርአን እየቀራች ደረስኩ አንድ አንቀጽ ላይ ደርሳለች فمن الله علينا ووقانا عذاب السموم ይላል አንቀጽ እሱ እንደጋገማ ስትቀራው ሰማው ያለቀሰች ነበር እናታችን ዒሻ ላቋርጣት አልኩና ይሄን ቁርአንም አልነካውም ብዬ ገበያ ሄድኳል መርካቶ ሂጄ ስራዬን ጨርሼ ነግጄ ስመለስ ቁርአንም ይቀራ ሰው ድምጽ ቤት ይስማኛል ተጠጋው ስጠጋ ቁርአንም ምትቀራው እናታችን ዒሻ ነቻል ረዲየላሁ ዐንሃ እሚገርመው ይሄውን አንቀጽ እየመላለሰችው ነበር ይላል ፈመነላሁ ዐለይና ወወቃና ዐዛብ ሰሙም የጀነት ሰዎች ሚሉት ቃል ነው አላህም ጸጋውን በእኛ ላይ ችሮታውን ዋለ ካሳማሚው ሳት ማራቀን እያሉ የጀነት ሰዎች ያላህን ጸጋ ጀነት ውስጥ ነው የሚያስታውሱበት አንቀጽ ነው ከነሱ ጋር ሁኜ ይሄን ለው ይሆን ነው እናታችን ዒሻ ጭንቀት የነብዩ ሰለላሁ ዐለይሂ ወሰለም ባለቤት እኮ ነች እና ወዳጆቼ ትልቁ ትኩረት ሐቂቃ ውስጥ ተረስቷል ጭንቀት ለውጫው ያምልኮ ሆኗል ውጭ ለምንሰራቸው ነገር ሆኗል ለውጭ እስልምና የሰጠው ቦታ አለ ትልቁም ቦታ የሰጠው ግን አላ ኢነ ፊል ጀሰዲ ሙድገተን ስለ ቀልብ ነው ስለ ውስጥ ነው ዛሬ ስለ አንድ የቀልብ በሽታ ከናንተ ጋር ወረተን መፍቴን ሰጠዋለን ቀደም እንዳልነው የአንድ ሰው ስኬት አላህ ራሱ በቁርአን ምሎ የነገረን ውስጡ ሲጸዳ ነው አንድ ማህላውን ላንብብላችሁ ምናልባት ብዙ ጊዜ ስትቀሩ ዝም ብላችሁ አልፋችሁት ይሆናል ማህላውን ቁጠሩልኝ አላህ የማለበት ማህላ ነው ወሸምሲ ወዱሃሃ በፀሐይ በብርሃኗ ምምላለው አለ አላህ ወልቀመሪ ኢዛ ተላሃ በጨረቃም ፀሐይም በተከተለሽ ጊዜ እየማለ ነው አላህ ቁጠሩልኝ ማህላውን ምን ሊያሰርጽልን ይሆን ወነሃሪ إذا جلاها بكنم ببرهانو بتجلت ام غزي بسوم مل علوال واو واو القسم نو زيغا متاو والليل اذا يخشاها بلليتم بجلماو بشفنات غزي بسوم مل علو سنت قطراچول ارات والسماء وما بناها بسمايم بغنبات مل علوال والارض وما طحاها بمريتم بانطفاتم ملالوال سنت قطراچو ايه كله محل لا لمندن قتل اللهون ميه مالنو جواب القسم النايوالن ونفس وما سواها بنفسم باستكاكلات ملالوال فالهامها فجورها وتقواها طفاتوانم تنقاقيوانم باستمارات جيتا እምላለዋል ይህ ሁሉ ማህላን ከዛ جواب القسم አመጣ የማህላውን ውጤት አላህ አመጣው قد افلح من زكاها وقد خاب من دساها قد افلح سكيتማ ሆናል አላህ من زكاها ያጸዳት ሰው ርእሱ የተያዘው ከዚህ ነው قد افلح من زكاها እሷን ያጸዳት ከኩራት ከሪያ ከዩልኝ በራስ ከመገረም ሌሎችን ከመሐሰድ ከዚህ ሁሉ ያጸዳት ሰው ስኬትን ተቆጣጣራ አላህ ወቀድ ኻብ ከሰረ ጠፋ ማን ደሳሃ በወንጀል ያጠባት ሰው በመመቀኘት በይይልኝ በኩራት ያበላሻት ሰው ከሰረ አላህ ይሄን ሁሉ ማህላ ያያችሁ ለውስጥ ጽዳት የተደረገ ማህላ ነው ቁርአን ውስጥ በዚህ መልኩ ማህላን አናገኝ በተፈጥሮ ሁሉ ነው አላህ ይማለው ከሰማይ ወጣ ምድር ላይ መጣ በጨረቃ ገባ ወደ ፀሐይ ወረደ ሁሉን በተፈጥሮ ማለና ቀልብን ያስተካከላት ውስጥን ያጸዳው ሰው ስኬትን ተቆናጠጠ ይለናል አላህ ውስጣችን ያጸዳልን ከአካል ልቅ ለውስጥ ምን ጨነቃ አላህ ያድርገን
ውስጣችንን በሱና መናስውብ ለቀልባችን ምንጨነቅ ሰዎች አላህ ያድርገን። አንድም በሽታ ሁላችን ጋር አለ። ተናጋሪውንም አዳማጩንም ያልሳተ በሽታችን አንዱን አንሳ። ኩራት ምንለው? በራስ መኮፈስ፣ ራስን ከሌሎች ከፍ አድርጎ ማየት፣ እበልጣለሁ ብሎ ማሰብ፣ በብሔሩ፣ በከለሩ፣ በኢኮኖሚ ስታተሱ፣ በዕልሙ፣ በልቲዛሙ፣ ብቻ ባለው ነገር ከሌላው እበልጣለሁ ብሎ መኮፈስ በሽታ የዘመናችን በሽታ ሆኖ ሰው ከሌላ እንደሚበልጥ የሚያስብበት ታይም ላይ እንገኛለን። ኩራት የአላህ ብቻ ነች። ነቢይ መሐመድ ሰለላሁ ዐለይሂ ወሰለም አላህ እንዲህ ብሏል ይላሉ፣ አልኪብሪያኡ ሪዳኢ፣ ኩራት ሻሌ ነች ፎጣዬ ነች ይላል አላህ ሲገልጽልን። ወልዓዘመቱ ኢዛሪ፣ ታላቅነት ለእኔ ሽርጤ ነች ይላል። ግልጽ ነው። ፎጣ ከላይ ከታች ሽርጥ ነው አይደል? አንድ ሰው ወሳኝ ልብስ ነው አይደል? ይሄ ግልጽ ነው። በተለይ ለዛ ለአረቡ ትውልድ በጣም ይገባው ነበር። ፈመናዝአኒ ዋሒደን ምንሁማ አልቀይቱሁ ፊ ጀሃነመ ወላ ኡባሊ፣ ከሁለቱ አንዱን ልቀመህ አለኝ ጀሃነም እጥለዋለው ለእርሱ አልጨነቅም ይላላል። መኩራት ለአረህማን ብቻ ነው። እኔ እናንተ ኩራት አልተፈቀደልን። ሚያስኮራስ ማንነት መቻለንን? ሰለፎች አሰሃቦች ምትቃለ ዘራ የስንዴ ታህል የጤፍ ያህል ኩራት ውስጣቸው እንዳይገባ ፍርሃት ውስጥ ነው የሚኖሩት። አንዴ ዓብዱላህ ብኑ ዑመር እና ዓብዱላህ ብኑ ዓምር ብኑ ልዓስ ተገናኙ። የዑመር ብኑ ልኸጣብ ልጅና የዓምር ብኑ ልዓስ ልጅ ሁለቱ የት ጋር ተገናኙ? ሙዝደሊፋ ላይ ተገናኙ። ሲያወሩ አያቸዋለሁ ይላል ሰሓቢዩ። ሲያወሩ አየዋቸው። ከዛ የዓምር ብኑ ልዓስ ልጅ ዓብደላህ ለቆት ዓብደላህ ብን ዑመርን ሄደ። ዓብደላህ ብን ዑመር ካለበት ቦታ ላይ ቁሞ ማልቀስ ጀመራል። እንደ ተለያዩ ደነገጥኩ፣ ሩጭ ሄድኩና የዓብደላህ አልኳቸው፣ አንተ ዓብደላህ ሆይ ምንድን ነው የሚያስለቅስ አልኩት። ወሃዛ አለኛ ለ ያ ሰው ነው ያስለቀሰኝ። ማንን ነው? ዞር ስል ዓብደላህ ብኑ ዓምር ብኑ ልዓስ ልጅ ነው። ምን አለ ታዲያ? ከነቢዩ ሰለላሁ ዐለይሂ ወሰለም አንድን ሐዲስ ሰማው ብሎ ነግሮኝ ነው አለኝ አለ። ምን ሚለውን ሐዲስ አልኩት። ይችን ነገረኝ ይላል፣ ስማት። መን ካነ ፊ ቀልቢሂ ምትቃሉ ሐበትን ምን ኸርደል ምን ክብር፣ ውስጡ ላይ የብናኝ የምታህል ኩራት ውስጡ ያለች ሰው ከበሁ ላሁ ሊወጅሂ ፊ ናር፣ አላህ በፊቱ ጀሃነም ውስጥ ይደፈዋል። ብናኝ ያህል እኔ ከገሌ እሻላለሁ የሚል ስሜት ውስጡ ያለው ሰው እነ እንትና ጠፍተዋል እኔ ነኝ ያለ ስሜት የመጣበት ሰው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ፣ ስሜቱ ገብቶ ቢሆን ብሎ ነው የሚያለቅሰው ዓብደላህ ብን ዑመር። ይህ ስሜት አንዳንዴ ይመጣብናል አይደል? እንደ ሰው አነ ኸይሩ ምን እንላለን እንደዛ ሰው እያለ እኔ ከእነንትን አሻላለሁ፣ እነንትን አጠመዋል፣ ነገሌ ሙሽሪክ ናቸው፣ ነገሌ ሙብተዲእ ናቸው፣ እባክህ እሱ አልገባውም፣ እባክህ እሱ የእንትን ብሔር እኮ ነው አለን። የሚወጡን ቃላቶች አላህ የማይወደው ፓርት ማለት ነው። ዓብደላህ ብን ዑመር ከዛ ታላቅነቱ ጋር ስብሓናላህ ቁሞ መንገድ ላይ ያለቀሰ። ኩራት ውስጣችን ሊገባ አይገባም። አላህ ይጠብቀን ወዳጆቼ። ኩራት ግን ምን ማለት ነው? አስደንጋጭ ሐዲስ ነው አይደል ይሄ? አላህ ጀነት ውስጥ አይከተውም፣ ጀሃነም ይደፋዋል። አንዴ ምና መሰላችሁ፣ ዓብደላህ ብን መስዑድ ባስተላለፈው ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ የድኹሉ ልጀነተ መን ካነ ፊ ቀልቢሂ ሚትቃሉ ዘረቲን ሚን ኪብራ፣ ውስጡ ብናኝ ያህል ኩራት ውስጡ ያለበት ሰው ጀነት አይገባም አሉ። አንድ ሰሓባ ነበረ፣ ኢኮኖሚካሊ ጥሩ የሆነ ሰው ነው። ሁሌ የሚለብሰው ብራንድ ልብሶችን ብራንድ ጫማ፣ በጣም ራሱ የሚጠብቅ ነው። ደነገጠ። መለባበሴ ኩራተኛ ያስብለኝ ይሆን? አዲስ ልብስ፣ ሁሌ አዲስ ጫማ፣ አዲስ መኪና መንዳት፣ በአሁኑ ቋንቋ ይሄ ይሆናል ብሎ የአላህ መልእክተኛ አላቸው። አንድ ሰው ልብሱ ጥሩ እንዲሆን ይመኛል፣ ጫማው ጥሩ እንዲሆን ይመኛል። ይሄ ኩራት ነው እንዲህ አላቸው።
قال لا دم عدلم إن الله جميل يحب الجمال الله وبنا وبوش إنهم يودال كل ميز أدادوت راسات شو ميتبقوت نجرجنا له كرات مالت بطر الحق ونت سمت علت ونت مملس دليل ساتو على اللي كبل في كارين يارلا سميتوا إنهم يكتلوا أنذرتهم أم لم تنذرهم لا يؤمنون أي كبلهم بمن مكوانكو بطر الحق رده حق ما ملسنا بمنم دليلنا علت يكبل في كارين يارلا وغمت الناس سويتش ما سالنس دي أدرقى مايت هلا دي موسو يوم سويتش زك أدرقى مايت أني بلت أعلم إن سميت وستمك كامت هونات اللي مكبل عشافر أي مالت باك عندش عند دليل ستولي يكبل في كارين يارلا كسلف دليل عم تقلت هاي كبله السوم مياك آتيونش دكاك أهدي سالو ياتشم بتشايزو شمدتنا تكرات الله يتبقى إيه كرات بشتا حقيقة سانناك أو مياوك أو مستاتشن قبطال عند إمام من إلالو إمام السيوطي مسوين يالو حسن البصري فرعون أنا ربكم الأعلى بلو نبرال شيطان دقمو أنا خير منه بلو نبرال إيه نسميت فرعون تناقره ونجي هلاتشنو لبونا وستعلا إيه أنا ربكم الأعلى أنين يبلاجو هلو قال لفلقه إلال يدرجت ماناجر كسروا يالو تنديتنا مياجو أسان نسونار لمن عرفتك أدول مندي يهونا باريانا ميارك لك مكتلو دمو كسرو يعلوتن يدي بارتمنت هلا فيه هونين كسرو دقمو عالا السوم زي تكبلو مكت عالا نسونم أنت لمن تعرف دان لمن يالج الرسك هي أنا ربكم ولا على اللج كوستو أنين إن يبلاي يبيت ما بيت ميست سرات أن يوتشلي أتا تسأجو مندي مندن يهونا كلاي قلتنو كلاي يمن تلتل سميت عالج فرعون نعود أتوع الدبابة يلككات قال لك الله جنست بدين سمنا أنا خير من أنا بلتوع باك هو ضال ومضل باك النسو يتأممو ناجو باك أن أنتنا مشرك ناجو أن قالي كافر ناجو كلاي نوسو تابي الله سجن جنة نجان إجي سميت يقباش نوستا جنست تفان مالتني عني تنش الله كايب بنت إمهير زم تهجر ستساقد متقومهن قرآن حفز داعيهن الله لانت فاليو عيسات أميان تنش عيب بها الله يعني بلتكو كنتنا كالك تأفتال يعني لسكيت على تاجة هيو تلي ميقات مسنكسار ينزي وطيتنا يون الله كانت عيات كرات على تيونج وستن الترن الترن متلنا الله يتبك أنه اللاتشن أهون من ناتشو بيبو تاو حسابي على مقبل ينزي مقلج عناتشو الله سبحانه وتعالى كراتن يوچن مدر لي مقات عجش عدرقونم يالفاتشو فرعون انو سد كان قستات انجمر فرعون من آل ما علمت لكم من إله غيري آل كان يوچ لنانت عملاك علاك اللاتشوهم آل الله تاقسو علف فحشر فنادى تتأرز بسبسبو أنا ربكم الأعلى تلاقو هيالو جيتاچو أنينين يالا أون الله مدفع يازن يازو يولدتون مدفو نققر دمر الله يازو فأخذه الله إلال نكال الآخرة والأولى يزجن المدر يكت أيون مدفو ياز يازو إلال عليهم بل إلى تفسير نكال الآخرة والأولى يولدتن نققروج مدفع يازن يازو ما علمت لكم من إله غيري وأنا ربكم الأعلى دمروا الله فأخذه الله مدفع يازيزو عمين يالو سكيل الآن وقد عصيت قبل عندي تبلو سكيبال درس بروفيسر حسن كويك مبال يساوز أفريكا تلك يتارك مهورال ارساتشو إلال بتاريك لي يعلفو نقوسة نقست يتبالو تهلو فزامياتشو يكفو نبر إلال
መጥፎ አማሟት የሞቱት ታሪክ ሲጠና ንጉስ መሆነ እኮ አልበቃቸው ብሎ ንጉሰ ነገስት ግልዘና ይሄ መልከል ሙሉክ የአላህ መጠሪያ ነው ንጉሰ ነገስት የተባሉትን ታሪክ አጥንቻለሁ ሁሉም ባስቀያሚ ሁኔታ ነው የሞቱት ይላል የዘመናችንን መሐመድ አልከዛፊ ንሰዱ ደሱ እንትን አልነበረም የኩራት ጥግ ነው ንግግሩ ሁሉ የኔ ችግር እኮ ይላል አንድ ስፒቹ ላይ ንግግሩ ላይ የኔ ችግር እኮ የአረቦች መሪ መሆኔ ነው ይላል ግልዘና እኔ ለአውሮፓውያን ነው መመጥን ይላል አማማቱ የሁላችን እናቀው ፍጻሜ ላይ ነው ያረፈው በእውቀት በሳይንስ በቴክኖሎጂ በዘመናችን የተመኩትን አላህ ሰብሮ አሳይቶናል አሜሪካ ወደ ጠፈር ያመጠቀቻት የመጀመሪያው መንኮራኮር ቻሌንጀር ትባላለች ቻሌንጀር ተፈታታኛ ማለት ስሟን ከምን ሰጡት መሰላችሁ that challenge is the power of god ማለት የአምላክን ኃይል ምትጋፋ ማለት ስሟን ምን አሉት ቻሌንጀር አላህ ግን ለአንዴ ከመብረሩጭ እድል አልሰጣትም ነበር የመጀመሪያው ትሪፕ ላይ የመጀመሪያው መምጠቅ ላይ ነበር የፈነዳችው ኩራት ተሰማቸው በሳይንሳቸው ኮሩ አላህ መንገድ ላይ አንዴ መህድ እድል አልሰጣትም በዘመናችን በፊልም መልኩ የተሰራውን ታቆታላችሁ ታይታኒክ ነጮቹ ሲገነቡት በመርከቦቹ ዓለም ግዙፍ የሚባል በጣም የተደራጀ በጣም ዘመናዊ አድርገው ጨረሱት እንደ ጨረሱት አንዲት ቃል ተናገሩ even god cannot sink it all አላህ እንኳን ቢፈልግ ሊያሰምጠው ማይችል መርከባ እ ከባድ ቃል አሰጡ ታይታኒክን አላህ አንዴ ከመጓዙ ጭድል አልሰጣት ማህል መንገር ላይ የበረዶ አለት ጋር ተላትማ ፍጻሜው አዛው ውስጥ ሆነ በውቀታችን ኮራን ሲሉ በስልጣናችን ኮራን ሲሉ አላህ فاخذهullah نكال الاخره والاولى እንምጣ በገንዘብ በታሪክስ በገንዘብ የኮሩ ሞልተዋል አላህ በሰጣቸው ጸጋ የኮሩ አላፍ ናቸው ነዚህንም አላህ መጥፎ አያያዝ ይዟቸዋል ቃሩንን ወሰዱ ቃሩንን አላህ ትልቅ ንብረት ነው የሰጠው አይደለም የሰጠው ንብረት የመጋዘኖቹን መክፈቻ ቁልፍ ብቻ መጋዘን አለው ገንዘቡ የተቆለፈበት ቁልፉን ብቻ በበረካታ ወዛደሮች ነው የሚያሸክመው ገንዘቡን አይደለም ታዲያ አላህን አምልክ ሲሉት ኢነማ ኡቲቱሁ አላ ዒልሚን ዒንዲ አለ በውቀቴን ያገኘው ታለ አላህ ምን አልፈ ኸሰፍና ቢሂ ወቢዳሪህ አልአርድ ከነቤቱ መሬት እንድትጠው አላህ አደረገ ኮራ ያለን ሰው አላህ ቀብሮት ነው የምታገኝ ከፍ ብሎ የበላይ ነኝ ከላይ ነኝ ሲል አላህ ከስር ሲጥለው ተመለከታለ በዲን ስም እንምጣ በዲን ስም በበኒ እስራኤል ዘመን የተከሰተው ነብዩ ሰለላሁ ዐለይሂ ወሰለም ይንገሩ አሁን ብዙ ጊዜ አፋችን ላይ የሚወጣውን ቃል ይወክላል እሱንም ነው ማስተላለፍ የፈለኩት የቁሉ ነብዩ ሰለላሁ ዐለይሂ ወሰለም አቡ ዳውድ ባወሩት ሐዲስ ላይ ወሩ ያን ረጁላ ሚን በኒ እስራኤል ከበኒ እስራኤሎች ውስጥ ይላሉ ከሳቸው በፊት የነበሩት አንድ ሰው ስጁድ ላይ ወድቆ ይሰግዳል ልክ እየሰገደ ያለ አንድ ሌላ ሰው ይመጣና አንገቱ ላይ እግሩን ጫነበት ጣም መጥፎ ሰው ነው ማለት ስጁድ ላይ ያለን ሰው አንገቱ ላይ ሰውየው ስጁድ ላይ እንዳለ ምን አለ እግርህን አንሳልኝ والله لا يغفر الله لك አለ አላህ አንተን ማንጭራሽ አይመረህም አለ ተገቢ መስላል አይደል ግን እቺ እንደ ኩራት አላህ ያያት በዘመኑ ለሚገኝ ነብይ አላህ ወህይ አወረደ ዋሽተሃል بل الله ما يمر አንተን ነው አለ كلمه قصيره በጣም የረሳ ነው አለምላችሁ ለዛ ተራቃልኝ ይመስል ኡነትም እንደ ሰውየው ጥፋት ይገባዋል ምትለው ማና አንተ በኔ ምትብለው ለማሮ አልመሮ አንተ ምን አሳወቀ ليس لك من الامر شيء አንተ ዚውስ ጉዳዩስ ምን ከተተ ከሊማ ኮነች اذا قال الرجل هلك الناس قالوا النبي صلى الله عليه وسلم
عند سو سوچو طفى يالكن طفو يالكن فهو قالوا اهلكهم طفاتن يفردباچو سنوارو الطفو منس بليلا حديث لي فهو اهلكهم افعال التفضيل ادرغو بتام يطفاو سنوار كسو طفى طمم يا له سو سيطمنوس ويم الله طمتن سيالابسو مؤمن راسو نومي ما جبيان يتاقهو نغان تابيلاش سچمان نو انتن الله ادرغا امام ابن الجوزي لب اندنل عند نغري نونال ولا ربما يلال ابن الجوزي مال التلبيس ابليس بزو مصاف يصاف علي مناچو صيد الخاطر يتوقال كزج بزي امه است بركاتا مصاف صفوال كميبالو 3 سوتش است عنده ابن الجوزي ناچو سيوط ابن تيميه 3 يگنيبتا عند كتاباتشو لمن يلالو ولا ربما يلال من على باتم تملكت الله ولا ربما لترى الرجل قد قصر ثوبه من على باتم عند نسو لبسون اسك قلبته اساطرو لتايو تشلاله وفي قلبه كبر فرعون لال وسطو يا فرعون كرات تشكموا لال انيني استاذو انيني داعيو انيني ينتن طبقا يدين علىقا مالت وسطو يجمران ياني سيطفى نياس نا الله يوفقنا وداجوچه وسطاچنن صبر الشت ما ادرغالن كرات وسطاچن دا يگبا متنانس لنا اللابسو لوسطاچن يگبا الله سبحانه وتعالى بمتنانساچو تلك درجه يسطاچون عندن سو لنگراچو عمر بن عبد العزيز يبالان يا مسلم امه خليفه نبرو خليفه مالت غري برساچو زمن اهون ንጉስ ምን እላቸው የተለያየ ሀገር መሪዎችን ነው አይደል የካታር መሪ ያለው ሳውዲ ዱባይ የነዚህ ሁሉ ኸሊፋ የነበሩ አሉ። ዑመር ኢብኑ አብዱል አዚዝ ፍትሃዊ ነበር። ርሳቸው አንዴ የንግስናውን በራቸው ቤታቸው ላይ ቁጭ ብለው እንደኛ አንዲ መብራት የለም ሻማው ጠፋ። ሲጠፋ እንግዶች አሉ ኸድራማው ሁሉ ማለ። ርሳቸው ብድግ አሉና ሻማውን አስተካክለው ታብርተው ተመለሱ። سيملسو سوچو من علواتشو يا امير المؤمنين انت مؤمنان مري من هالنيا بتنغرن بنستكاكلو انت تنسى علواتشو ارساچو من علو مندنو چغرو علواتشو سهدم عمر نبركو علواتشو سمطام عمر ني من يتغير قلسنا من تغير كرات يلم مريوچو زن ይሄ ዓሊም ይሄ ትልቅ ኸሊፋ ሲሞቱ ቤተሰብ ተቀምጠው ነበር ያው ጣረሞት ላይ ነበሩና ቤተሰቡን ወጡልኛሉ ይላል ከውጭነን እንሰማ ነበር ሚሉት ከዛም አንዲትን አንቀዝቀሩ ትልከ ዳሩል አኺራ ያቺን የቀጣዩን ዓለም እኮ نجعلها እናረጋታለን للذين لا يريدون علوا في الارض ولا فسادا ለነዛ መሬት ላይ ከፍታ ለማይፈልጉ كرات لما يمنيت النادرغات ولا فسادا مدر لما يبكلوت نو من ستات اتشن انكز قرو سنغبا روحاتشو ود الله هدا نبر يلال نا وداجوچي تلقو بارت الله يوفقن ሁላችንን كراتን ውስጣችን ናውጥ ይ ውስጥ ይዝዳ አላህ ዘንድ ያለን ቀረቤታ የሚወሰነው በዛልከ ዱአችን ተቀባይነት የሚያገኘው ውስጥ ሲጸዳ دعواتشن ميزان ميدفا وسط سيصدا الله ሁላችን يوفقن وسطن እንዴት እናጽዳው አንድ ሶስት ህክምና ለወፍቃችሁ አንደኛ ማን ነይ ብለ ራስህን ማስ አንተ ለመኩራት ማን ነህና መጀመሪያ ካፈጣጠርህ ጀም ተመጋቢና አይደል አ የበላ ሰው ደግሞ ሚመላለስበት ቦታ ይኖራል ማን አንተ አንዴ ملحب ميبالا عند قلسة مرينو بالا سلطانو نا عند كخيز يتسرى كسوف نگر يتسرى تلق قاونارغو يكور رهيدا سيهد انتنا عقينيو مطرف ابن عبد الله الشخير ميبال تلق صالسو عقينيو نا انت سو خوي يارما مدى كراتهن اسلمنا نا الله يودوهم سكيرا قابلال سيلوك ابرر بلو زرائيو نا اوكا يني تاك انيال لمونوالو
እኔ ንጉሱ ነኝ መሪው ነኝ ሊለው እኮ እርሳቸውም ገብቷቸዋልን አዋቀሃለሁ አሉ። መነሻ የሚያስጠላ ፍትወትና አሉ። መጨረሻ የሚገማ ጀናዛና አሉ። በሁለቱ መሃል ሆድ ላይ ቆሻሻ ይዘምዞርና አሉ። ግልጽ ነው ማነህ እናንተ? እስኪ መነሻህን ንገረኝ። ሚመንይኒው ምናነ ከዛ ሳثም አይነኩም بعد ذلك ለመይቱን ሟችነ መሃል ላይ ደግሞ ቆሻሻ አዝለንም ዞሮ ድንግጥ አለ። አረማመዱን አስተካከለ ይላል። አንተ ራስህን ሰማነኝ እኔ ከሰው ላይ ምቆረው በቀለም በምን ማነህ እናንተ? ለዛ ነው አላህ ቁርአን ላይ ولا تمشي في الارض ما راح الى مريت لي تكفس اترمد انك لن تخرق الارض مريت ما بساتاتشل مسنطقاتشل ما انت تنتش فطور كونه ولن تبلغ الجبال طولا عليهم قمنا ترارا جا يستكاكل يمندنو متنفاو مريت تسنطقنا نو اسكي لي ما انجارو قال تتودادر ولا تمشي في الارض مرا ارى رقاب لهد اهون السوقان አንደኛው እሱ ነው። እኔ ማን ነኝ ብለህ መረዳት ነው። ሁለተኛ እንደ ሰው ዲን እንኳን ቢኖርህ ፍጻሜህን አታውቀው። በእስልምናችን ደግሞ ሱኡል ኻቲማ ምን እንለዋል? ያፈጻጸም መክፋት። አማሟት አይታወቀም። አሁን አንተ እንኳን ታፔላ ለሰዎች ልትሰጠው ግልጽ ነው። ፍጻሜ ቢከፋስ? ዲ ሰው ተችተ ተሳድበ ተሳድበ ያንተ ፍጻሜ ቢከፋስ ነገር ይሄ ሁለተኛው ከኩራት የሚያርቀህ ነው። እኔ አንድ ልጆች አቃለ የተወሰኑ ወጣቶች ገና በወጣትነታቸው ኤጅ ላይ ጀማዓት ተክፊር ገቡ ተውሂድ አጥብቀው አጥብቀው ወደዛ አሉ። እና ተውሂድ ሚቀራውን ሁሉ ካፊር ብለው ወጡ ካፊር ብለው ወጡ። ተከራከርናቸው ምን አልናቸው ቀጠሉ። ከተወሰነ አመታት በኋላ ይሄ መነግራችሁ ከዛሬ 15 አመት በፊት ከተወሰነ አመታት በኋላ እነዚህ ልጆች ተክፊሩንም ትተውት ሶላቱንም ትተውት ጫት እየቃሙ አገኘዋቸው። ያንዴ እኮ በቃ ምድር ላይ ከነሱ የለም ሰው እኮ የለም ከነሱ በላይ። አንዳንዴ እንደ ሰው እንዳትኮራ በዲንህ እንኳን ሚያረግ ይሄን ፍጻሜ ምን ይታወቃል። ብዙ ታሪክ አለ ብነግራችሁ የሚያስደነግጡ በእስልምና ያለፉ። ሶስተኛው ሌላው ላይ እንዳትኮራ ሌላው እንዳታሽሟጥ ያረግ አንተ በሰዎች ላይ የምታሾፈው ነገር አላህ አንተን ቢፈትነስ በዛ ጉዳይ ምን ዋስትናለ? አንድ ሸኸይ ነበሩ ቁርአን ተፍሲር ካቀሩኝ üst እና በሰው ላይ በማሾፍ ላይ ተጠንቀቅ ብለው ልጅ ያለው ነው መከሩኝ። ከአስራ ምናምን አመት በፊት አንድ ያሉ መስጂዱ ስጋ በጣም ጠንካራ ናቸው ኢባዳ ላይ ሱና ላይ ተውሂድ ላይ ጥብቅ ናቸውና አንዴ መስጂድ ገባሉ ልሰግድ ስል ከጎኔ አንድ ሰው ሊሰግድ ቆሟል። እና አላሁ አክበር ብለህ ምትገባው ንያ በቀልብ ነው ሶላት ላይ ጾም ላይ ነው በድምጽ ወይ ሐጅ ላይ ነው ምትነየው። ከዛ ይንተባተው ነውይቱ ሶሊ ዙር አርባ ረካ ምናም ይሉታል አይደል? በቀልብ የሚባለውን ሰው ባፉ ይለዋል። ይሄን ይደጋግመውና ተክቢራ ማለት አልቻለ አሰለቸኛል። አሁንም ልልስል እሱም ይላራሉ በቃሉ ረበሽኝ አንተ ይሄን ነገርህን ተውና ተክቢራ አርግግባ አልኩታል። ድንግጥ አለና አላሁ አክበር ብሎ ገባ። በጣም ተበሳጨቼ ቤት የገባ አይደርስ የለም መግሪብ አዛን አላሉ ሶላት ልሰግድ መስጂድ ተክቢራ ልልብል ማለት አልቻልኩም። እንደዛ ሰውዬ መደጋገም ጀመረ። እንዴት ልበል ተክቢራ አላርጋ እንደገና ወደ አላህ ተዋድቄ አልቅሼ ጌታዬ ቅርብ ለይ ቢያፊን ፈተው አላህ አንተ ሰዎች ላይ ምትተቻቸው ነገር ትዳሩ ስኬታማ አይደለም ስትል በሆነ ነገር ስታሾፍ አላህ በዛ አንተን ቢፈትነስ ዋስትናለ የለም። እዛ ነው ከኩራት ሙእሚን ይጠበቃል በሰው ከማሽሟጥጥ ይርቃል። ሰዎች ጠመው ሲያዩ በፍቅር ነው የሚያቸው እንዴት ልሳባቸው ነው እንዴት ይምጡ እንጂ ሆነ እንኳን ገደል ገባልኝ ليس من اخلاق المسلم። አራተኛው ኩራት ሲሰማ ነፍስን መሬት አውርደ ልኳን ማሳየት ይተበቅባል። سيدنا عمر بن الخطاب عندي በጣም ፀሐይ በሆነ ወቅት ከቤታቸው ወጡና الصلاه الجامعه ይሄ በአረቡ ትውልድ ያኔ
لتلك أجندة هزبن ستتارا الصلاة الجامعة صحابة وكيبي توتا بزاز آيس آيون تاكوتا الله شو يا رب مدر وطا قومة عندك قومة من ملك تلي أستلال فنو تورنة تلي أوجوي هون صحابة وجرون تالار قوان أني كوالو أون خليفة كما هوني بفيت يا مسلم وعالم مري كما هوني بفيت سانتي موچ يتسطون لن نقلي بيتسابوچ فيه لتأبك نبرال إيشن تناقرونا تملسو بيتاتشو قبو سوتا بتانا سيدنا علي تكتلواتشو يا أمير المؤمنين من دني أركو راسين عوارده كوني تملسكو علواتشو أو يا علي يانوت بيت كتش بيه سان سلاسل نفسي كرات تسمات عمر عونكو يا غير مريونك يا أمو استداداري هونك مدر بجه قباتش روم النافار سكوي فروحال ما نالك أنتي بلت عالتش إنيار وات اتشهز بفيت العواردات فلقوا أيه هون ديت اندامي سبرات كسكس سامتتا قد أفلحا من زكاها مالتيكو سكيتا موني هزقدات سون دي ستوتا سفرومي تلات إمام الشعراوي بزمنو يعلفو بتفسيراتو تاكوا شوالا شوال سلسات شوان دي تاريك عند عالم سينا قر سماوت هزب بتقام يودات شو نبا بتالي رسات شو وفد ميلوات شو يراسات شو جمع الله عندي كمسجد تفسير عكرتو مسالي سيوتو مكيناو ستروتو قبوبات شو سوي يودات شو نبرنا مكيناو ماغين سلال شال مكيناو نكببونا مكيناو نعن السبات شو كفكرات شو يتنسى كذا سون ودتو سلام بلو تسنابتو تنشن دو السرقات شو يلال شو فيرات شو يوهنا مسجد عكبابي عكو من يالونيا قوموا وردوا شنت بيت قبو شنت بيت قبو النازة قيوبي من دنو بي يسمى لس شنت بيتو نياز أدو تالا قراء قبو يا شيخ عون بزيس آي ورد يمي شنت بيت سداتنا توين يالونيا عونو كون نزا سويتش مكينة انسيان سوات لبيت ورسميت على تسمات مال لسبرات فلك ترام هنا قل زنو سومي عدنك من النو لاين كون وشاشا همياك والله نيوسته سلفو چندي نبارو دقاقو چوكو استغانو چواتا هوليم تقلو استغانو ندايب بلاش سوام ما صدات اللب سوام صدات اللبات ختام ميامرو يانين وستنا وچي هل تك ارنا سوستون الله الله چني وفقن حقيقة لراسي عزقات جوت پروگرامنو الله استاتشنن سدد تادر قلن سازي لتواضع كمي ردانوست ختامهم مفرات بزا الله اندي فتنه متنكك عندان دي دم ورده وطتا كسكس قلبهم مادرق مان النتهم الرداتنا ايهن انجدي بدعواك وانكوا ويم باهل السلوك بقلبهم بمياز ادو سوشكوا وانكوا تخليا يبالا الماس دات يبالا كذيبو هلا من اللو تحليا انلو اللو ما سواب شتو لبس سايتاتا من الكبال مجمرا لبسو نسو لبس كلبسنا بوهالا شتو نارغال كشتو بفيت لبس متاتا باللب اهم مسات اعجو السنو يكورا تكاراني من يبالال من دنا من لهم ها دمس عال تسماني متنانس بعربين يامن لوال التواضع زك مالت مسابر مالت راسن بتككل اسان نسومايت هي فيزيكالي منا من سايون كوست ريلي سوتش اندمي بلطو ماسب كلهم كانت يتشال اندهون ماسب سيدنا موسى عليه السلام الله طيقك يا موسى اتدري لما اخترتك برسالاتي وبكلامي موسى لمن كفطران كله انيم بما ناغر اندمرتكو تاقالا علاج يا الله نيالاك امال موسى لاچو يفطورانن قلبولو تملكتكوتال يانت قلب كهولم بلاي لني يتنانسچون اگنيواتال بلزنا قلب لا الله صبر اني تنشني اني فصامي من اوكيو اني من واستنا الله امين اللبون الله سيز يا الله رداتا كسو جاي هنا موسى يبالال عليه السلام كمانم سو غايق كمتم يا سو كسو يتشال اندهونه بياسب انجيلان
ግልጽ ነው ይሄ ነበር ባህሪያቸው نبي محمد صلى الله عليه وسلم قال له ان الله اوحى الي الله اكو ودني وحينا ورده ان تواضعوا ارسبرس تنانسوا حتى لا يفخر احدنا على احد عنده باندو لي غران دينزا تنانسوا سبر بالو بلالم حديثاتهم لي من تواضع لله لا الله سبر يال رفعه الله الله كف يا رجال سيدنا عمر ين حديث سيناغرو من تواضع سلو اجاچونو دمريت زق ያረጉت ነበር رفعه الله سلو ወደ ሰማይ ያነሱት ነበር لا الله صبر على الله كف ያረጋ እኔ ትንሽ ነኝ ብሎ ውስጡን ያሰበ ይሄ ደግሞ ፎርጅድ ትንሽ ነኝ አይደለም ሪል መርምሮት ማን ነኝ እኔ ከማላቹ በኹሹም ይሰግዳል አዳጋጅኩ አለ እንዲ ሶላት ውስጥ አሁን እንዲ ዙር ያለቀሰ ቁርአን ላይ ሱብሂ ሲቀራ አንቀጹ አላሳልፎ ያላል የለም الا ما رحم ربي ይሄ ማንነቱ የሆነ ሰው ይሻላልው ሊል በፍጹም አይመች ሁሌ ምን አጉዳይ እንደሆን ለዛ ነው ሶላት ስንጨርስ አስተግፍሩላህ አልተሟላም ሶላቱ سبحانك ما عبدناك حق عبادتك ده ነገሩ ነው ሰግደን ይወጣ ለመጨረስ ነው ጓጓ እናታችን አኢሻ ነብዩ ሰለላሁ ዐለይሂ ወሰለም አንድ የቁርአን አንቀጽ እንትንታን የጠየቀች አንቀጹ ምን ይላል والذين يؤتون ما اتوا እኔ ባሮች እነዛናቸው ብሎ ነው አላህም ይገልጸው መስጠት ያለባቸው ነገር የሰጡ وقلوبهم وجلت ልቦቻቸው ከዛ በኋላ በፍርሃት እሚርዱ ናቸው ሚለውን አንቀጽ ስታነብ ወደ ታላቁ ነብይ ዞር አለችና ያአላህ መልእክተኛ እነዚህ በጣም ወንጀለኛ ሰዎች ናቸው እንደሚፈሩት አላቸው አለች ረሰላ ሰለምና ላ ያ አኢሻ እንዲያደሉም ነዚህማ ከለሊት ሶላት የሚሰግዱ ቀን የሚጾሙ ሰደቃ የሚሰጡ ታዲያ ቀልባቸው ለምን ይፈራል አላህ ባይቀበልንስ ብሎ ይፈራል ሰጣውልኩም ይጠበቅባቸው ግን አላህ ዋጋ ባይሰጠውስ የሰው ፊት ነው ፈለክ ቢለኝስ ሶላቱ አልተሟላም ቢለኝስ ሁሉን ሰጠው የሚጠበቅባቸውን አድርገው የሚፈሩ ናቸው ያአላህ ባሮች በሰራቸው የሚከፈሱ አይደሉ አንዴ በሐሰን አልበስሪ ዘመን ሰዎች ተዋዱ ምንድነው የሚለውን ቃል ለመተንተን ትንታኔ ያበዙ ተዋዱ ማለት እንዲህ ማለት ነው ተዋዱ ማለት እንዲህ ማለት ነው ሲሉ አገኙአቸው حسن البصري من قالواچو انانته سوچ وي لتواضع فلسفنا ያስፈልገው ማሉ تواضع ማለት መተናነስ ማለት ማንንም ሰው አታገኝም ያ ከዛ ሰው አንተ እንደምታንስ ብታስብ እንጃ ሰው ስታይ هو خير مني مؤمن اقوامه ነው ሰው ሳይ እሱ ከኔ የተሻለ ነው ብሎ ሁሌም ያስብ انا خير منهم ما الشيطان ترين ከሱ ነው ይሻላልው ጥፋት ዛኑ አንድ ሰለፍ ምን ይላሉ አንድ አባባል አላቸው والله ይላሉ በህይወቴ በድሜ ይበልጠይ ሰው ካገኘው እሱ ከኔ ይሻላል ላለው ምክንያቱም በድሜ ይበልጠኛል ከኔ የተሻለ ሰግዷል ዚክር አርጓል ሰደቃ ሰጥቷል እሱ ይበልጠኛል ላለው خيرን ያዩለታል ከኔ በድሜ ሚያንስ ሰው ስመለከት هو خير مني ላለው እሱ ከኔ ይበልጣል ለምን በድሜ ይበልጡት ይላው ግን እሱ እንደኔ ብዙ ወንጀል አልሰራም ይላል ግልዘ ነው ገና 20 አመቱ ነው ወንጀሉ ገና ትንሽ ነች ሶላት ከወጀበበት አመታት ነው እንዴት እንደሚገለብጡ ታያችሁ ትልቅ ሰው ሲያዩ እሱ ይበልጠኛል ምክንያቱም ብዙ አመት ዒባዳ ሰርቷል ትንሽ ሰው ሲያዩ ደግሞ ይገለብጡትና እርሱ ከኔ ይሻላል ምክንያቱም ከኔ ያነሰ ወንጀል ነውና ያለው ስለዚህ ወዳጆቼ በየትኛውም የህይወት ጉዟችን ላይ ራሳችንን ዝቅ እናደርግ ነው የዛሬ ትልቁ መልእክቱ ውስጣችንን እናጽዳው ስብር እናደርግ ያኔ አላህ ተውፊቅን ይሰጠናል ያኔ አላህ ስኬትን ይወፍቀናል ኢንሻአላህ ራሳችን ለማሰብ ዝግጁ ነን ዲከራስ ጋር ለማውራት ቁጭ ብለን ወረጁሉን ዘከረላህ خالی እንደተባለው ቁጭ ብለን ነፍስን መመርመር ቀን ይሻላልው የሚል ስሜት አለ ነው ውስጤ በህስድ ተሞልቷል ወይ በህቅድ ተሞልቷል ወይ የዲን መከፈስ ውስጥ ያለ ነው እኔ ናጂያ ነኝ
እኔ የተሻልኩት ሚል ስሜት አለ ነው የኢብኑ ተይሚያ ንግግር ታሪክ ማጠቃለያ ያላደርግላችሁ ኢብኑ ተይሚያ رحمه الله በጣም የሚታወቁበት ፈትዋ እንኳን ሲከብዳቸው ትልቅ ዓሊም ናቸው ኢብኑ ተይሚያ በዚህ ዘመን ሁለት ሰው ከተለያየ ባክ ቃለ ኢብኑ ተይሚያ ካልከው ጸጥ ይላል ይዚን ያህል አላህ ሰው ልቦናውስ ግዝፈት ሰጣቸዋል ኢብኑ ተይሚያ ፈትዋ ሲጠፋቸው ይላል ከአንድ ሺ ጊዜ በላይ እስትግፋር አረጋለሁ ይላል አላህን ያ ረብ ክፈትልኝ ምን አቃለው ነው ያካባቢው ማህበረሰብ የጣላቸው የድሮ መስጂዶች አሉ ማይሰገድባቸው እዛ መስጂድ ይሄዱና ራሳቸውን አፈሩ ላይ ጥለው ያ ሙአሊመ አደም አልምኒ ይሉ ነበር ወያ ሙፈሂመ ሱለይማን ፈሂምኒ አንተ ሱለይማንን ግንዛቤ ሰጠው ጌታ ወይ ግንዛቤ ስጠኝ አደምን ያስተማርከው ጌታ ወይ ውቀትን ስጠኝ ተደፍተው ለአላህ እንዴ ስብር ይፈልጋል ዓሊም ነኝ ታዋቂ ነኝ አይደል ስብር ابن القيم من الهلال بهوتاتشو مچرشا لي عندي دبدابي لا كلين يلال عند كتابو لي دبدابي وانا اسكمتواتا اني يلالو ابن تيميا انا لا شيء اني كو منم مادلو كدي ساتشو مالت بزمناتشو تواقي قطاميوش سلرساتشو يال قطامو تيلم انت الامام المنتظرو يالو نبر ميادن قواتشو تولد داكتاتشات افتوت يمزخاب خلاف ببزاب بالزمن ታስተካክል ዘንድ ህዝብ ሲጠብቀ የነበርከናቸው ነበር ሚላቸው እንደ ነብይ ነው የሚያዩአቸው ታድሶ ላይ ነው ያሳለፉት ለዲን ሲሉ 21 ጊዜ ኢብኑ ተይሚያ ታስረዋል ምን ትላላችሁ 21 ጊዜ ተመላልሰዋል እስር ቤት እዚህ ትውልድ ዳንግሶ ነበር ሚያያቸው መንግስታት ፈርተው ነበር የሚመለከቷቸው ግን እርሳቸው ይሄን የሰው ሁሉ ደሳ ሳይዩ انا لا شيء እኔ ምንም አይደለሁ ولا مني شيء اني زند منم نغير يلم ولا في شيء وستين بادو نو ما ننينينا منم نغير يلنيم ايه سميت نبراچو متيميا كذا ميل ابن القيم كزيو عيايزو عنديت غتم صافو انا الفقير الى رب البريات انا المسكين في مجموع حالاتي لا استطع لنفسي جلب منفعه ولا عن النفس لدفع المضرات والفقر لي وصف لازم ابدا كما الغنى هو وصف له ذاتي سلا الرحمن يصافوت اني ني مسكينو اني ني دهاو ود الله كجاينني سو يتبقاقا نو ميل غتم لا كلني لا تادا هين تناناش يا الله باريا فصامياچو سر بيت است نبر اسرواچو ياله فتوى مسطت كلكلواچو مصاف اندي صمو قلماچون وسدوباچو መጨረሻ ቁርአን ማንበብ ጀመሩ የመጨረሻ አንብቧት የሞቷት አንቀጽ ኢነል ሙተቂነ ፊ ጀናቲን ወነሃር ነዛ አላህ የሚፈሩት በጀነት ውስጥና በወንዞቹ መሃል ናቸው ፊ መቅዓድ ስድቅን ዐንደ መሊክ ሙቅተድር እውነተኛ በሆነው መቀመጫ ቻይ ከሆነው አላህ ዘንድ ናቸው የሚለውን አንቀጽ አንብበው ፍጻሜያቸው ሆነ ይላሉ ታሪካቸውን የጻፉት ለአላህ ብሎ የተናነሰ ፍጻሜውን አላህ ያሳምረዋል እኔ ወዳጆች ያላህ ውስጣችን ያጽዳል ለስኬት ምንጣቸው ውስጥ ሲጸዳ ነው ሐቂቃ ስለሌላ ራስ ማውራት ይቻላል ውስጥን እየረሳ ነው ኢኽላስ ሌላ ጊዜ እናወራዋለን ኢኽላስ የለም ስራ ስንሰራ ስንት ላይ ካገኘው ነው ፌስቡክ ላይ እንጂ ይሄ ጽሁፌ አላህ ዘንድ ምን ዋጋ አለው ያስጠይቃል ያስጠይቅ የለም ኢኽላስ የለም በቃ ስድብ ነው ሻህዋ ነው ስሜት ነው ያን ነገር ሂሳብ ሰርቶ ሚለቀ የለም ካልኩሌሽን ሚሰራ የለም አላህ ኢኽላስን ይወፍቀን ሁላችንን ወሰለላሁ ወሰለም ወባረከ አለ ነብይና መሐመድ ወአለ አሊሂ ወአትባዒሂ اجمعين السلام عليكم ورحمه الله تعالى وبركاته